ሰላም እንደምን አላችሁ? ዛሬ ለሳል የሚሆን ሳል በሚኖርበት ጊዜ እንዴት ብለን ያለውን ከውስጥ ያፈነን አክታውን እና ሳሉን እንዴት ማስታገስ እንደሚቻል የሚያሳይ ቪዲዮ ያገኘሁት። ተከታተሉት። ማር፣ ዱቄት ጅንጅብል ያስፈልጋል እና ደግሞ ኦሊቭ ኦይል ዘይት ያስፈልገናል ማለት ነው። ከዛ ሶስት አንድ ላይ ደብልቀን እንቀላቅልና እናማስለዋለን። በኩል ነው የምታደርገው እንግዲህ በቀኙም በግራውም እንደ ፋሻ ወይም ነገር ልብ